ተሸገርና ለዘበኛ ምን ይደረጋል አለ ጓደኛው። አብዛንን እንጎልኮ ሲተኛ እንዴት ነው ዘንፋላው ነብያን እንዴት ነው እንዴት ነው እንዴት ነው አንቺ ኑሮች ልጅን ወርጥ ነፋፊ የአህባቡ ሽታ ሙን ገደፊ ዘንፋላው ነብያን ነጣት እጅ ዘፊ ያለህን ስፋት እኔ ማው ነግረፊ እንዴት ነው እንዴት ነው አን እንዴት ነው ማዲዋው እንዴት ነው ናን እንዴት ነው አን እንዴት ነው እንዴት ነው እንዴት ነው እንዴት ነው እንዴት ነው እንዴት ምንድን ነው ለአገሩ መዲና መጥቻለሁ አገሩ መዲና መጥቻለሁ አንድ አሪፍ ነበር ዘበኑን የሚያውቀው አንድ ሰዲያት ነበር ዘበኑን የሚያውቀው አንድ ሰው ነበረ ዘበኑን የሚያውቀው ሾልክ ብሎ ደንጠይቀው እሱም ሳይናገር እንዴት ነሁን እንዴት ነሁ እንዴት ነሁ እንዴት ነሁን እንዴት ነሁ እንዴት ነሁ እንዴት ነሁ የማዶው እንዴት ነሁን እንዴት ነሁ እንዴት ነሁ እንዴት ነሁ እንዴት ነሁ እንዴት ነሁ እንዴት ነሁ ውስጥ የተቃጠለ እንዴት ሰማ ምጣድ ጌታው ሙሂባችሁ ሰክሮ አለ ሆኖ አለ ዋላላ ጌታው ሰይድ አለይና የካሚላ ማሉ ልዓለሚን ጀማሉ ልዓለሚን ጌታዋ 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 እንዴት ነሁ አን እንዴት ነሁ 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 ያ ሐቢበ ረሱል እንዴት ነሁ ተወደድኩ ቆየ የዘበኑ ዘገየ እኔ ስንጠራራ ስንት ሰው ገበይ ያንበሳውን ግልግል ያዙ በሰንሰለት አድኖ እንዴ በላ ያኔ አባቱን ሐለት ዛሬ ስቱዲን ባሰው ኑሮ መረረኝ ሀጅ ህጅ ነው እንጂ ኑሪ ማላለኝ ወዲያ ብዙር ወዲህ ጨለማ ነኝ አጧት ማታ በወንጀል እየነገርኩኝ ሲዋሸዋሻለሁ ሲያማማለሁኝ በወንጀሉ ገመድ እየተዋ ታስር ያለሁኝ የወንጀሉን ቀሚስ አጠቅ ያለሁኝ አምስት አውቀት ሰላት አይሟላልኝ አደራህን ጌታዋ ተበሽተ ሁሉ አንቱ ጠብቁኝ ክፉ ያገኘኝ አንቱ እያለሁኝ አንቱ መወለድም ሸሆች ሰራተኛው ቅርቡ አንጥሮ ሰሪው ምን ያጎዝነው አልቅሰል አቅራቢው አደራህን ጌታዋ አደራህን አደራህን ኸሊቅ አደራህን ሳይ ማለት እንደ እግር እንደ እጅ አናሄዱበት አብሮ የሚሄድ ነው እንጂ እንዴት ነሁን እንዴት ነሁ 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 የማድዋውን እንዴት ነሁ የሀቢበ ረሱል እንዴት ነሁ እንዴት ነሁ እስከ መቼ ድረስ ታምሜ ታምሜ ቀልቤን ባሳረፍኩት ሐረሙን ዘይሬ አነረውቷውን ስሜ ሐረሙን ዘይሬ አነረውቷውን ስሜ አደራህን እንዴት ነሁን እንዴት ነሁን እንዴት ነሁን እንዴት ነሁን እንዴት ነሁን እንዴት ነሁን እስከ መቼ ድረስ በጫት ተጎዝጉሽ እስከ መቼ ድረስ በነፍስሽ ወራቱ እየሄደ ጊዜው እየመሸ የመዲናን አፈር ሳልቀምስ አፍሽ ሙራዱን ያጣም ወዲያም ትሸሸ እንዴት ነሁ እንዴት ነሁ እንዴት ነሁ አደራህን ጌታ አደራህን ላነሳሳሁ እንጂ እንደምን አረፌ በመሀባ ለንገልብን ተገርፌ ያአነ የየዲያና የነበርኩኝ እኔማ ጥየው ዘር ጀመር አልችለው አልኩና ተረባባ ኑሮ ተረባ ሙደራ ሰዎች
ሰዎችን ዘይሮ በዛው ነበር ጤና የተለያየ ነው የዋሌ ሀለት አንዱ እንዴት ነው?